زي كبابي لين قد ينورو باقم يدكمو بهمم يتعزو بزو ينورالو نان نان تناتو لتملكتو متشلو ميكدانا ملت مهابرن ولا اجلن منفلقو نقر سلانة برا مسررتن نهو بسوا رداتنا بسوا بقا زيدر سنال ما جرش على يبكي رايسي كبدش وطا بلاسكيت بيت منور جمرش مرقاتو راسو يا روغيتوچو تلك سويچ مرقات راسو يگني لا كرمت كرمي زرا ليلي اي كبدم هو اللي انا يالو سو ياقوالني من اوروال ابزانيوچاچن دموستنيوچ نن بنيا قن بزو نغر لا نارق انشلالن بماستبابر አንዳንድ እንቅስቃሴዎችን አድርገናል አዎ አሳልፎልኛል መድኃኒዓለም ጤናዬን ስጠኝ አሁን እኔ ጤናን የምፈልገው እሱም መልሽ የማንሳት አልፈልግ ሳነሳው ከብደኛል ስሜቱን እንድረዳ እኔ ከእናቶች ከአባቶች ጋር ምን ሰጠውን ስጦታ እንዳደርግ ተመርጬ ነበር በሰዓቱ እናቶች አባቶች እጅሽን ይዘውሽ ሲስሙሽ ምናምን ያለው ፊሊንግ በጣም ይለያል እንደዛም ሆኘ ነኝ ልጆቹ አንዱ ብቻ ነው ሳይስተማረልኝ እየተማሩ ነበር አንዱ አሁን ተመርቋል ግን ስራ አላገኘም ምንም 17 ሰው አጅቦኛል 17ቱም ባሉበት አዎ ስታገባ ነው ሳገባ ኦ ናቴ ሴት ልጅ ከኔ በኋላ ነው ያገኘችውና ሴት ልጅ ስላልነበራት ሙት ያለችኝና ለዛው የሴት ካራክተር ተሰጠ ከዛ ግን ይቁም ብላ ነበር ከኔ በኋላ ሴት ልጅ ሁለት ልጆች አገኘ ሴት አገኘችና ሊቆም አልቻለም ይዘውኛል ሙት ያለች በስጋብሮኛ ወለዱ እንጂ ወንድሞቼ ናቸው በሁሉ ነገር ችግር ቢገጥመኝ በግልጽነት ነግራቸዋለሁ አሁን ወንድ ዘን ቢለኝ ሙቲ በቃ ወይ ሙቲ ከፍቶታል እንደኔ የኔ ያው ጌቱ ፋጡሌ ይሉኛል በብዛት ያው ባያቴ ነው የሚጠሩኛ ለየት ያለ ስም ነው ፋጡሌ ነው ስለዚህ ለአርቱና ለግር ኳሱ በጣም አዎ ቀረቤት አለ ማለት ነው ወደዛ እናሰነብላለን በኢትዮጵያ የሪል ስቴት ግንባታ ታሪክ የመጀመሪያውና ፈርቀዳጅ የሆነው ድርጅት በታማኝነትና በልዩ ግንባታ ጥበብ የተገነቡ አፓርትመንቶችን በሲኤምሲ በአያት ከ7000 በላይ አባወራዎችን የቤት ባለቤት አድርጓል። አያት ሪል ስቴት ዛሬም ከልጅ ወደ ልጅ የሚተላለፉ አፓርትመንቶችን በቀላልና ምቹ ያከፋፈል ሁኔታ ለመኖሪያም ሆነ ለኢንቨስትመንት ተመራጭ በሆኑ ሳይቶች ለሽያጭ አቅርቧል። በሲኤምሲ ሚካኤል በመሪ 1 በአያት ዞን 3 እና ዞን 8 ከ70 ካሬ እስከ 150 ካሬ ከባለ 1 እስከ ባለ 4 መኝታ ቤቶችን ከ8 በመቶ ቅድመ ክፍያ ማለትም ከ447000 ብር ጀምሮ በኢትዮጵያ ብር ተዋውለው ያለምንም ወለድ በረጅም ጊዜ አከፋፈል የቤት ባለቤት ይሁኑ እያሉት ነው። አያት ሪል ስቴት የፕሮግራማችን አጋር ስፖንሰር ስለሆነ እናመሰግናለን። አሁን የምንገኘው በተለምዶ ሻንቅላ ወንዝ በሚባለው አካባቢ እንግዲህ መነሻው ከየት እንደሆነ ባናውቅም እዚህ አሁንኛ ባለንበት ገዳመ ኢየሱስ ወይንም ደግሞ አባ ጅፋር መስጊድ በሚባለው አካባቢ ተሻግሮ ነው የሚሄደው። እንግዲህ ወንዙን ለመከላከል እዚህ ጋር ግንብ ተገንብቷል። ከላይ ጀምሮ ያሉት መኖሪያ ቤቶች ላይ ጉዳት እንዳያደርስ ነዋሪዎች ላይ ጉዳት እንዳያደርስ ግንብ ተገንብቷል። ይሁንና ግን እየሸሸ ነው የመጣው። ከዚህ ደግሞ 1 ሜትር ርቀት በማትሞላት ቦታ ላይ የተሰራ ከተመረቀና በዚህ ቤት የሚኖሩት እናት እፎይ ብለው መኖር ከጀመሩ 1 አመት ነው ያስቆጠሩት። ይሁንና ግን ይሄም መሰንጠቅ ጀምሯል። ከሰሞኑ የመሬት መንቀጥቀጥ የሚለው ባይምሯችን ስላለ እኔ እንደተመለከትኩት የመሬት መንቀጥቀጡ ነው ወይ ስል ነበር። የሚያመሰግኑ ተመስገነን የሚያውቁ እናት ናቸው። ምክንያቱም ከዚህ በፊት በኑሮ ውድነት ባለመመቻቸት በቤት ኪራይ አቅም ማጣት ምክንያት ጎዳና የወጡ በላስኪት ቤት ይኖሩ የነበሩ
የአምስት ልጆች እናት እንግዲህ ይህ ከዚህ ካጠገብ የምታዩት ቤት በኪዳነ ምህረት ማህበርተኞች አማካኝነት ተገንብቶላቸው መኖር ጀምረዋል። ከላስኪት ቤት ወጥተው ወደዚህ መግባት ችለዋልና ምንም እንኳን ቢሰነጠቅ ካጠገባቸው ከጎናቸው ወንዝ ቢኖርም ነገ የከፋ ጉዳት ይደርስብኛል ብለው ሳያስቡ እያመሰገኑ የሚኖሩ እናት አሉ። እኔ አንቺ ይያልኩ ነው ቆይታ እማደርገው ላክብሮቱ ግን አንቱታም ተገቢ ነው ብዬ እላለሁኝ። እንዴት ነው ብዬ መጠነኛ ቆይታ ላደርግ ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች ይሄንን ቤት የሰሩት የኪዳነ ምህረት ማህበርተኞች የት ነው የሚገኙት የሚለውንም እንግዲህ በዚህ ፕሮግራም የምታዩት ይሆናል። በእያላችሁበት አብራችሁን እንድትቆዩ ባክብሮት ጋብዛለሁ። ጤና ይስጥልኝ። እንደምን አሉ? ሰላም አንቱ ልበል አንቺ? በጣም አመሰግናለሁ። እንግዲህ በህይወት ውጣ ውረድ ውስጥ በህይወት ፈተና ውስጥ ከፍታ ዝቅታ ያጋጥማልና ያንቺ ህይወት ምን ይመስል ነበር? በጣም ያው ሁሉም የሚያውቀው ነው። ባለቤቴ ተሞተ። ብዙ ተቆሳቅያለሁ። 17 አመት ነው እሱ ተሞተ። 17 አመት ሙሉ ያው ሰው ቤት አሻሩ እየቆላ ምንም እያልኩ ነው ያሳደግኳቸው ልጆችን። ትምህርት ከእግዚአብሔር ጋር እግዚአብሔር ያሳደገልኝ እኔ አይደለሁም። ግን ሰው ጥገኝነት የምቀመጥ እድር ቤት የምቀመጥ ነበረ። እሱ ያው በሀገር የመጣ ጉዳይ መንግስት ሲያፈርሰው ወደዚህ ደግሞ የሆነ ሰው ጋር ያው ተጠግቼ ነበር። በኋላም ደግሞ 150 ብርም እስከ 1400 ብር ድረስ ትንሽ ቤት ተከራይቼ ተቀምጫለሁ። እሱንም ውጭ ያሉኝ እና ያው አፍርሻ አዲሳለሁ ሰራለሁ ሲል ሰውየው ተዛ ወጣው። ምንም አማራጭ ሳላይ ሳይኖረኝ ሲቀር ያው ጎዳና ላይ ወጣው። ልጆችሽን ይዘሽ? አዎ፣ እነሱ ያው ትምህርት ነው ተማሪ ናቸው። አሁን ከልጆች ጋር ተቀመጥኩ። ያው እግዚአብሔር ይስጣቸው ሰው እግዚአብሔር ደግ ነው። እነዚህም በስረገላ መጣልኝ። እግዚአብሔር በእነሱ ላይ አዩኝ። ያው ቀበሌን ብመላለስም አልሆን ብሎ ስመላለስ እሽ እያሉኝ ያው መላለስ ነበር። ፊትም እዚሁ አካባቢ ነው ጋብቻም በትዳርም በምን የሚኖርሽ? አይ ጋብቻ እዚህ አይደለም። እኔ ክፍለ ሀገር የኖርኩት ያገባሁት በልጅነቴ ነው። ትምህርት የለኝም። 12 አመት ሆኜ ነው ያገባሁት። 12 አመት? አዎ ያው ሀገር ቤት እንደ በልጅነት ነው የሚድሩት። በ16 አመት ያለር አምስት ልጆ ልጄ ሞተስ። ባለቤትሽ? አዎ ነጋዴ ነበር። እሱም ወደዚህም ወደዛም እያለ ይነግዳል። በአብረን እዛም እዚህም ወደ ሳርስ እዚህም እንትን ማነው ፉሪም እየተቀመጥኩ ነበረ። ያው ቤት ሲጠፋ ተቦታ ቦታ መሸጋገር አለ። እዚህም ስቀመጥ 12 አመት ቢሆነኝ ነው እዚህ ቀበሌ ውስጥ የተቀመጥኩት። መታወቂያ ማውጥታልኝ እዚህ ስንኖር ያው ቤትም ተናገርኩ። መዘገቡ የሴት ልጅ ምናምን የሚሉ አሉ አይደለ? እንደሱ ስብሰባ ምናምን እያሉ ያው ግማሹን ቢከፋ ግማሹን ቢለማ እንግዲህ ሰው ብዙ ውዮት አለው። ውጣ ውረድ አለው፣ ውጣ ውረድ አለው። መጨረሻ ላይ የቤት ኪራይ ሲከብድሽ ወጣው። በላስኪት ቤት መኖር ጀመርሽ? አዎ። ምን ያህል ጊዜ እንደዛ ተቀመጥሽ? እዛ አመት ተቀመጥኩ። ላስኪት ቤት ውስጥ ሜዳ ላይ ይኸው እነሱ ያሉ አመት ሙሉ ክረምት፣ ሁለት ክረምት ከረመ ዝናብ ላይ ላይ አይከብድም። ህሌን ያለው ሰው ያውቀዋል። ምን አውረዋለሁ? እግዚአብሔር የሚያውቀው ባይን ሳፈስ ይሆናልን ብዬ አላሰብኩ። እንደ እግዚአብሔር ያሰበው ነው የሚበልጠው። እነዚህ ሰዎች ተረዳድተው ምን ብለው ጎሮ ቤቱ ያው እግዚአብሔር ሰው እንደ ጨው ይርባ ያለበት ረዱኝ፣ ሰሩልኝ። ይህንን መጣሁት። እንግዲህ ይህንን ቤት ከወረዳው ጋር በመነጋገር የኪዳነ ምህረት ማህበርተኞች ሲሰሩም አንዳንድ ቪዲዮ ፎቶ እየተመለከትኩ ነበርና በተለየ ቅርበት ነበረሽ ከነሱ ጋር? እንዴት ይህን ድጋፍ ሊያደርጉልሽ ቻሉ? ያው አይተው ነው እንጂ እኔ ምንም አላቃቸውም ነበር። ፊት አላቃቸውም እንደ እውነቱ። ግን ያው ወደቅኩበትን አዩ። ያው ሰው ጉም ጉም ብሎ ጎረቤት ሲያወራ አዩ።
يمتوسيون عيزوشلو عيزوشن ديتنو سيلو بكامش الرشالة كابالكا من سمالالالس واتاتوش من البرو الناس تمالال سينس لديا كوروبيتوشي هلوم سبات سمنتي يهون يتمالالس كفلكا تمادرس سميت كفلكا تموتشم عندك كابالة تمالالس سيلون كابالو زاسيلون مش الرشالة انجديها እዝገብር ቸርነት ይመስገን አሁን እቺን አንገት ማስገቢያ ሰሩልሽ አዎ ጦሜንም ባድር በቃ ምንም አስፈልገኝም ቤት ታገኘው መግቢያ ታገኘው ደስታው እንዴት ነበር አይ እሱ እዝገብር የሚያቀው እኔ ምንም አወራለ እናት ደስታው ደሞ እኔ ለክሶንም የሚቀርመኝ ምንም ደስታው እንዴት እስከዛሬ ድረስ እሱ ያቃል መድኃኒዓለም ምን ያህል ጊዜ ሆነ ተገባ አመት ያለፈ አሁን መስከረም ናሴ 5 ቀን ለቋግሜ 5 አሁን እኮ ያንቺን አይተን ወደ እነሱ ጋር ልንሄድ ነው ሼር ጋቸው እንደው አለማቸው ነው ያብላቸው እንደው ልጆቻቸው ክፉ ያሳያቸው አይ ልጆቻቸውን ዓለም ይብሉ እነሱ ክፉ ያገኛቸው አሜን አሁን እንግዲህ ያለሽው ወንዝ ዳር አጠገብ ነው አዎ እንግዲህ ከጎን የወንዙ ድምጽ እየተሰማን ነው እንግዲህ ይሁን ተመስገን ብለሽ አንቺ አረ ተመስገን ክብር ምስጋና ይግባ እኔ ይሄንን ያጥቼ ስንት መከራ ስንት ሰው ፍተ መጥቶኛል ደሞ የሰጠኝም ጎረቤቴ እግዚአብሔር አይቀይረው እንጂ ምን ለነግርሽ ይኸው አመት ሙሉ መብራት ሳልከፍል ውሃ ሳልከፍል መብራቱን አሁን ወይ ገባው ይሄ መብራት ይሄው ውሃ ዛሬም እንጠጣለሁ አልፈልግም እናንተ በርቱ ይላል የሚያበራታ ሰጠኝ ይሄን ሰውዬ ጎረቤት ምስቱም እሱም ተባረከ አዎ እንግዲህ ፈጣሪ ራሱ አይመጣም ሰው ነው የሚልከው እንዳልሹ በሰረገላ አይ እሱ ነው በሰረገላ እሱንም ያበጀልኝ እሱ ነው እነሱንም ያከለኝ እሱ ነው ስንት ፈተና እንዳለው እኔ ያላውራ ምንም ምን ስንቱ ነው እዚህ ስንቱ ላውራ እንዴት እንዳያረጉ እንዴት እንዳገኙ ለዚች ላነ መሬት ስንት መከራ እንደወደቀ እንግዲህ ሁሉም በድሩን ያገኛል የከፋውም በድሩን ያገኛል የልቦናውን መሻት አጣ ጥሩም የሰራ ጥራቱን አጣ ማደል እንዴ ስንት እንዳወሩ ስንት እንደሆኑ እሱ ፈጣሪ ብቻ ነው ግማሹ ቴሌቪዥን ላይ ይዛ ለኛ አርግማሹ እኔ ምንም የትም አልሄድም እኔ እዛስ ማን ያደርሰኛል ለኔ የሚያደርሰኝ መድኃኒዓለም እንደሱ እንደ ሰዎች ባምሳሉ ፈጥሮኛል እሱ እንዳረጋ ያርገኝ እኔ ይተማል ሄድን ብዬ እዛው እሱን ባውራው ምንም ዋጋ የለውም ማንሳትም አያስፈልግም ማተው ብቻ ነው ያለፈ አልፎ እንኳን አለፈ ተመስገን አዎ አሳልፎልኛል መድኃኒዓለም ጤናዬን ስጠኝ አሁን እኔ ጤናን የምፈልገው እሱም መልሼ ማንሳት አልፈልግ ሳነሳው ከብደኛ በተለይ ሁለት ክረምት በላስኬት ቤት ልጆችሽ ለቁም ነገር በቆልሽ እንደዛም ሆኜ እኔ ልጆቹ አንዱን ብቻ ነው ሳያስተማረልኝ እየተማሩ ነበር አንዱ አሁን ተመርቋል ግን ስራ አላገኘም ምንም ሁለቱ እንትና ስራና ስራ አንድ ናቸው አልጨረሱም አዎ በምን እንደ ተመረቀው አንዱ ወታ ረንጀር ነው ይላል ምንም መስል ማት ምናምን ነው ታሉ ግን አላገኘም ስራ መንግስት አይቀጠርም ተባለ እንደገና ቀን ስራ ለቀን ስራውም እየጠፋ ነው የመጀመሪያ ዲግሪውን ያዘው እንደዛ ነው እንግዲህ 5 አመት ነው የተማረው 40 ምንጭ ነው የተማረው 40 ምንጭ ዩኒቨርሲቲ ልጄ ደረሰልኝ ብለሽ መቼም ልጅ ለቁም ነገር ሲበቃ ደስ ይላል አይደል በጣም በጣም ግን ይሁን ተመስገን አሁንም ደህና አርግልኝ ደህና ይሁንልኝ ለይግቦልኝ እንጂ ነው በምንድነው የምትኖሪው አሁን ምንድነው ገቢሽ
ሰራለሁ አሁን ያን ሰሞኑን አሞኝ ቤት እንትን አልኩ እንጂ ጉልት ሰራለሁ እፊት እንኳን ሰው ቤትም ሰራለሁ ምንም ወጥ ምናምን እንደዚህ ታገኘው ሰራለሁ ግን ጉልበት ያነሰኝ ጤና እያጣሁ እሱ ያውቃል እሱ በቸርነቱ አላት ነው የኪዳነ ምህረት ማህበርተኞች እንግዲህ ከሰሩት ስራዎች መካከል እነሱም ደስ ብሏቸው ከሚኮሩበት አንቺን ከዛ ወደዚህ ለማምጣት በተደረገው ጥረት ውስጥ በግንባታው ውስጥ እፎይ ብለሽ በርሽን ዘክተሽ እንድትተኚ ቤቱን በገነባ በወርቦር 5500 ብር እየሰጡኝ ተዛው ዲን አመት ባል ሲመጣ እየሰጡኝ ነው ምንም እነሱ ወደ ኋላ አልተመለስም አሁን አሁንም በሰራን ብለው አልቀሩም ተላይለ ግን እግዚአብሔር ሸርጋቸው ምን ስዊስታቸው እንደዛ ነው የተሰነጠቀው ማየው በመሬት መንቀጥቀጡ አይደለም አይደል አይ በመሬት መንቀጥቀጥ አይደለም መሬቱ የሚከዳ ይመስላል ይሄ ራሱ ሊወርቅ ነው እኮ ግንቡ ራሱ ምን ይሄን ተጋርገው ነበር ደመደመው አሁን ይሄ ወደዛ እየሄደ ነው እዛ ኩሽናው ጋር ለቋል ግርግዳው ለቆ አሁን እሱ ተወደቀ ነው ደሞ እንደዛው ሜዳም ሆኖ እንጂ ለዛሬ ደህና ነው ይሄ እዚህ ቀላል ይመስለኛል መሬቱ ቁልቁል ተንሸራቶ ነው እንደዛ ይመስለኛል ይሄ ወደዛ ሲሄድ ይሄ ደሞ ቁልቁል ይንሸራተታል ወንዝ ዳር መሆኑ በራሱ እንደዛ ነው እንግዲህ ስንት አፈሰው ነው ይሄን የሚሰሩት የሱ ስራ ነው ፈጣሪ እንግዲህ እሱ ያውቃል አመስጋኝ ነሽ አይ አለሱ ማናለኝ እሱ ነው የሰራኝ እሱ እንዳፈለገ ያረገኝ በአምሳሉ ፈጥሮኝ አይዞሽ ተመስገን ይሉታል ሰው ባያሉ ታሞ ነው አረ ክብር ምስጋና ይግባው እሱ ነው የምገባው እሱ ነው ለአንድ ሰከንድ የሰው ቢሆን እንዴት እናረጋለን እናቴ ለአንድ ሰከንድ ትንፋሽ የሰው ቢሆን በብር ቢሆን ምን ይደረጋል ግን የሱ ቸርነት ያመሻል ያነጋል ይሄው ትንፋሹን የሚያስተነፍሰናል ያውለናል ያገባናል የሰው ስንት ይከፈልበታል የሰውን ነገር በዚህ አየሁት 50 አመቴ ነው በእውነት 50 አመቴ ሊሆን ነው ምንም ምን እርሜን ተላይ ማላረክ ተታች ማልቀንስ 50 አመት ሊሆን ነው ይሄን አለ ልጆች ያፈራሁት በ16 አመቴ ነው መጀመሪያ ነው ወለድኩት በላይ በላው 10 አመት ሳይሙ ላይ ነው 5 ልጅ ወለድኩ ሁለት አመት ብቻ ነው የሚባል በቃ ምን ጨምራለሁ ከዚህ ጀምር ያየሁት እኔ ነኝ የማቀው ደግም ያለልኝንም ክፉንም ያለልኝም እኔ እሱ ያቀዋል መድኃኔዓለም ልቦና ይስጣቸው ብዬ ነው መታቸው እንጂ ምንም ምላቸው ነገር የለኝም ይቀመጣል እንዳደራ ደግም ሰራ ክፉም ሰራ ብሏል ከያኔ አዎ ስንቴ ሰው ከባድ ነው ግን ልቦና ይስጣ አሜን አላሳጣኝ ልጆቼ እንደና አርግልኝ ጤና ይስጣኝ መባላውና አሳጣኝ ከባድ ነው በጣም ደስ ብሎኛል ስላገኘውሽ በእውነት እግዚአብሔር ያክብርልኝ ጤናሽን ይስጥሽ አሜን እንግዲህ አንቺን ካየን ደሞ የኪዳነ ምህረት ማህበርተኞችን ሰብሰብ አድርገን ቆይታ እናረጋለን እስቲ መርቂያቸው መርቄ እኔማ መድኃኔዓለም ሸርጋቸው ፈጣሪ አምላኬ በመኛ አፌም ለምነውን በማላቀው አፌም ለምነው እሱ ይድረስላቸው እሱ ልጆቻቸውን ዓለም ያብላቸው ክፉ አሳያቸው ምንም ክፉ አሳያቸው ተነ ልጃቸው ዓለማቸውን ይብሉ ጣማታ ነው መርቃቸው እኔ ያለልኝ ሁሉ እንደማንም ቢሆን የዱር አውሬው እግዚአብሔር ስለፈጠረው ውሎ ይግባ አግኝቶበት ይግባ የሰው መቀኝነት ሆዴ ውስጥ ጨርሶ ነገር ሰው እንዲያረገኝ ብዬ እንደዚህ አረጉን ብዬ ለነሱ ክፋት አላስብም እኔ ኩርፍታም ማላቅ ክፋትም አላስብ ውስጤ ምንም ነገር የለም እሱ ያውቃል መድረን ያለባለይ ወጣ አምላክ ያውቃል እኔ አላቅ ምንም ነገ ያገኘዋል እኔ ምንም አይደለም ብዬ ነው የምተው እንጂ ቢከፉብኝ ከፉብኝ የታባቱ እንዲያርጎኛል ብዬ ክፉ ነገር አላስብም እግዚአብሔር ክፉን ይመልስለት ክፉን ተላይ ይመልስልኝ እኔንም ይመልስልኝ እነሱንም ልቦና ይስጣቸው
በከተማችን አዲስ አበባ በትክክል ቃልን ወደ ተግባር የቀየረ ግዙፍ ድርጅት ከ7000 በላይ ቤቶችን ገንብቶ ያስረከበ በኢትዮጵያ በሬል ስቴት ዘርፍ ፈርቀዳጅ የሆነው አያት ሬል ስቴት ለኑሮ ምቹ በሆነው በሴሚሲ ሚካኤል በ135000 ካሬ ላይ ግንባታው በመጠናቀቅ ላይ ያለ እጅግ ውብ መንደር ከ107 ካሬ እስከ 145 ካሬ በ15% ቅድመ ክፍያ እንዲሁም በአዳዲስ ሳይቶቻችን በመሪ 1 አያት ዞን 3 ዞን 8 ከ70 ካሬ እስከ 150 ካሬ ከባለ 1 መኝታ እስከ ባለ 4 መኝታ በ8% ቅድመ ክፍያ ከ447000 ብር ጀምሮ በኢትዮጵያ ብር ተባብለው በኢትዮጵያ ብር የሚከፍሉት ከኢንፍሌሽን ስጋት ነጻና በምቹ አከፋፈል አቅርበንልዎታል። በተጨማሪ የንግድ ሱቅ ለሚፈልጉ ደንበኞቻችን ከ25 ካሬ ጀምሮ በ20% ቅድመ ክፍያ ሱቅ ከነገበያው ይዘንልዎት መጥተናል። እርሶም ዛሬ ወስኑ፣ ዛሬ ይደውሉ። ጦራይሎች አካባቢ ነው የምንገኘው። በዚህ አካባቢ ተወልደው ያደጉ በተለያየ የሙያና የሥራ ደረጃ ላይ የደረሱ አንድ ላይ ተሰባስበው ማህበር ፈጥረው እንግዲህ ለሌሎችም አለኝታና አጋር መሆን እየቻሉ ከ10 ዓመታት በላይ የዘለቁ ማህበርተኞች ወይም ደግሞ የሰፈር ልጆችን ነው ዛሬ ያገኘሁት። ከነሱ ብዙ ነገር እንጨዋወታለን። እናንተ በያላችሁበት ሆናችሁ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንደምን አላችሁ? እንኳን ደህና መጣችሁ እንዳለ ለኔ ነኝ የመጣሁት። ስለዚህ እንኳን ደህና መጣሽ በሉኝ። እኔ እንኳን ደህና መጣሽ። በጣም አመሰግናለሁ። ተዋወቁልኝ እስቲ ካንተ ልጀምር። እኔ አብርሃም አያሌው እባላለሁ። እሺ። እኔ መስፍን ገፎ እባላለሁ። ወንድስም አብዲስ እባላለሁ። ቴድሮስ ወንድ እባላለሁ። ጌትነት ስንታየው እባላለሁ። ዩኤል መንግስቱ። እንግዲህ የኪዳነ ምህረት ማህበርተኞች ነው አይደለ? አዎ። የምትባሉት እስቲ ስለ ማህበራችሁ ንገሩን። የሰፈር ልጅነት እንዴት ያለ ነው? እንግዲህ ተወልደን ባደግንበት አካባቢ የሚኖረን ትውስታ ትዝታ ለየት ያለ ነው እና እንደውም ጓደኝነትና ወይም አብሮ አደግ መሆኑ ሲገለጽ አፈር ፈጭተን ይባላል አይደል? አሁን ይኑር አይኑር ባናውቅም በእኛ ጊዜ እንደዛ እንል ነበር እና እስቲ ስለ አብሮ አደግነታችሁ ስለ ማህበራችሁ ንገሩን። ከማል ጀምር። በቅድሚያ ስለ ማህበራችን ሰምታችሁ መታችሁ በዚህ ደረጃ ኢንተርቪው ስላደረጋችሁን በጣም ደስ ብሎኛል። በማህበራችን ስም አመሰግናለሁ። ቀደም እንዳልሽው እንኳን ደህና መጣችሁ ብያለሁ። እንግዲህ የኛ ማህበር እዚህ ጦራይሎች አካባቢ በተለምዶ አዋሽ ወይን ጠጅ ጀርባ አካባቢ ያለው ሰፈር ላይ ያለን አብሮ አደግ ጓደኛ ማቾች ነን። በዚህ ማህበር ውስጥ የተሰባሰብ ነው። ማህበራችን ወደ 13 ዓመት አካባቢ ሆኖታል። 2004 ዓመተ ምህረት ላይ ነው የተመሰረተው። እንግዲህ በዛን ጊዜ ስንመሰርተው አላማው ምንድን ነበር? ያው እዚህ ሰፈር ተወልደን አድገን ትምህርት ጨርሰን ወደ ስራ ዓለም በመንገባ ሰዓት ብዙዎቻችን ወደ መራራቅ ሂደት ውስጥ ያው በስራ አጋጣሚ ሁሉም እየተበታተነ ግማሹ በግል ስራ ግማሹ በተለያየ መንገድ ፊልድም የሚወጣ አለ እና በዛ አማካኝነት እየተራራቀን መምጣት ጀመርን ማለት ነው። ከዛ አይ ይሄ ነገር እንዴት ነው እየተራራቀን ነው ከምንገናኝበት ማንገናኝበት ጊዜ እየበዛ ነው እና የሆነ ሊያገናኘን የሚችል ነገር ያስፈልጋል በሚል ነው የተወሰነን 1-3 ሆነን ነው ተነጋገርና የሆነ ማህበር መመስረት መቻል አለብን ብለን ማህበራችንን የመሰረት ነው ማለት ነው። እና ማህበሩ ስንመሰረተው በዋናነት አብረን ተወልደን ያደግን ሰዎች አብረን ቀደም እንዳልሽው አፈር ፈጭተን አንድ ደሞ ሜዳ አለች ሁላችንም አብረን ተሰባስበን ላይ ሜዳ ትባላለች በተለምዶ እዚያ አካባቢ እዛ ሜዳ ላይ ኳስ እየተጫወትን ብዙ ነገር ያሳለፍንበት ነው ተሰባስበን። የኳስ መጫወቻ ትልቅ ቦታ አይቻለሁ በጣም ትልቅ አይተሻል አይደል? ቀደም እዛች ሜዳ አሁን መንግስት ሰርቶት ምናምን ነው እንደዛ እንጂ በፊት አፈር ሜዳ ነበረች። እዛች ሜዳ ላይ ቀደም ያልሽውን ያደረግ አፈሩን እየፈጨ ነው ጭቃውንም እያቦካን ነው ያደግነውና በዛ አጋጣሚ ነው የተመሰረት ነውና ቢያንስ በወር አንድ ጊዜ በወር ሁለት ጊዜ እየተገናኘን አብረን ማሳለፍ መቻል አለብን መራራቅ የለብንም በሚል ነው ማህበሩ የተመሰረተው ማለት ነው። በጣም ደስ ይላል። እንግዲህ ይሄ ማህበር ከተመሰረተ 13 ዓመት ሆኖታል ብላችሁኛል። ከዛ በፊት መለያየት ወይም ደግሞ መራራቁ ሲመጣ አንድ ለመሆን የሰፈር ልጆች ተሰባስባችኋል። በጣም ነው ደስ የሚለው። እዚህ አካባቢ ላይ በፊት አሁን እንግዲህ ከስራም የገባ ከትምህርትም የገባ ወጥቶ አብሮ አደጎቹን ለማግኘት የተመረጠችው ቦታ የትኛዋ ነበረች?
من الوقت بمكمت بزاتي تولى ولش دنقايم كالج يتمواشتشم كالج يتنيوان ببرج أهون قدم يالكوش الزامير أكوابي وابزان يوم من السباح سبو مالتنو برغت زيو أكوابي يتلاقي يبو تالين تنلالنجن وابزان يوم قدي يعني اندامي مسلين قوادن يوشي مجمرو بطال زاميرو أكوابي أهون دزي تاترو كمسراتو بفيت زاميرو أكوابي يونا من كمت بات دنقايا اللج انتن مایلش میونه سفر بیت کردش منم سید برش می داسوایت افام وی خواست می چوته سوله مایت زاغا ستیجو فرلمو رزای متن این سوال فرق دامیم تو آتن دزی خواست می چوته تنیاین آورتن منامن زاچکاین و بزگیم من نگناییم ولت نوینه برو زاری من گریک ارز علما درگی تاسو و زن برگن زناب مهونونو قدر بیت یه گپانو من البته ملکاتوچ زابوتالی با حسابچو اندی سلوت ناو و دان تلمتا استی سلام حبرو سلام رو ادک سلام رو نت استی نگری دن وندم یه آبرشن دارم آبرن ناو یادگر ناو کاری جن نتایجن جمع رو میام بیچاره سانه هن ناتا بعد بیچاره چنین مأبرو بزو کسل سامت کس وامت ولی آبرو نورو آلن نه نسوم کن نسوی آینا چو بزو نگری سلالو نستیل است نفس کزاری آبرونه چون نه به ما برن به منم بازنم برستم آبرونه علوت نه اینجاست اینجا اتولد دمو یه تفافان نو دیت شلال میل اندالو اندمی لسوستونو آم مکرون نه دزیب نکوکم من فسایه ما بر ارگانو بنجمر من آن میل هستم متا لیان من علاما جمرن یا وزاری اصلا سوستامی تا چنناو دالو آبرم بزونه گراس حلفانال قاسم میچاوت دالو آفرونم شرتبیونم واناونم وانا نبری تو گتو نیالش زیاد کبتربی میپالال ود زیاد اصلا سوس کبالی آون زی کو ای رکم لندنتا؟ کاربنو بزومی رک آرلا. کاربنو کازی تسواسون ود زان نه دالن. یه ون زیل جلمه بابا دال ناتو. زاییدن انتن نارگ نبرن ابران بزونه گر اصل فرال. نه با گذاشتمی هنما یکی دانه میرت ما ابران. اول اچنم من فرلگه اون نگر سلام نبره. مسرعتن دیو بسوا ردات هنر بسوا زیر سنال نه زیر مسکن مسکن تلک نگر نه یه نانت لالی لطیم آرایی هنال بمیل نونگرینیم که نانت گاق اوی تاسن ندارد ارسبرس که مگنانیت بالفه لالی لوله مترف لالی لوله من ملکت زیه کبابی لینگرین و رو باقم یه دکمو بهمم یه تیازو بزوی نرالو نه نانت ناتولی تم ملکت و متشلوت بیت سبوت چرچون اشجولیایو میشلوت نه مر جوک ادمودن نانتی مت آل عیزوچوله مالت لمت دگاف تلک اگه میخونه لبیجی سلام ماسه و نه کسی که بته عیزه من تلن الله گیدش. شیعه کمی دکمون دزی جست همه ملایسینو همه سیتاممو آگم مالت لمت آگم میشلو سویسینو رو جست بالن آگم یه میشلون نادر کالن. و ما هم روم سام، جس کنیم بلایی رو سوچم کارلو یا سواسبه، و در کمین نمیره لبده و در کمین نه، یا اون نسلی دستی تمامو، جس مرده تا لب باچو سوچ دموم کارلو جس یارلنن، بالن آگمی یاردن یارلن. یا ما براتن رسبرس مدرگاف یا کسافر نو میچمرونه، سفر لیالون یارلوتن سوچ تقلالا، یتقدم یتمامم سو. مردات لباس سو تلک میون بیتوست میکار رسو نسون سپورت مهرگنون نه یه مهبر ولاما سونیار رگنم نیرو کرته تا وقت لک مهبر و کمی سبب سببت کن یک ره بته گذاه میله اینورال یا سرام نم کاله گن سمت هندیت نو مت سبب سببت کن سینور میشه هریت الی مرکات راسی هرگی تو چوی تلک سوچ مرکات راسی گنج عدل نت آمین آمین آو کد تمسك لجنم؟ اه. من دنون دنيا ما هبر من نادر جو. بتعم قفتم بزوس راسرتنا البلان عن اللنجن. من نار قالن أكوا بيتشلي بتعم شكرا يا هونا
بلن من الناس سبوا لو باق ماشين من ما رج ما شال الله بني هين بتمسرته وديهم بقول التانية بس استني عم تجمره يهونا نجار له كبابيو ياق ماشينن قدم ده نجار كوش ولا ماشينن تمرت شعر سمنان ودس رايق بان بيت تايم لينو ما هبراتشني مسرتنا هنا كم من ناقينات قدم وزاتش لي يونش نجار ما رج ما شال الله بني ميل نجار تنالنا كذا عند سوست سويتش عرات سويتش ليتن باق ماشين ككيساتشين يونش نجار جواتن بيورو لما دقفت رات هذا ما درج جمرن معلتنا كذا بزل لا دمو ببقالات اندزي كده ماشين دقل شو دمو يونس اندزي شجر قد موتها سبال يعني نسول ما جز يماس تبابر وانا نتنيا أبزاني وشاتشين دمو استنيوشنا بيني أكن بزونا قرلنا رجن شلالن بماس تبابر عندند انكسكاسيو تشنارجنا كذي بفيت يا بيت عند አካባቢያችን ነዋሪ ቤት ተቃጥሎባት የሷን ቤት እንትን ወደ ነበረበት ለመመለስ እንቅስቃሴ አድርገናል። አንድ እናትም እንደዚህ ምረዳቸው ጧሪቃዋሪ የሌላቸው እናት ነበሩ የሳቸውን ቤት ፈርሶ እንዲ ለማደስ በቅርቡ ደግሞ እንደዚህ ትልቅ ስራ እየሰራ ነው አለ የዛሬ አመትም አንድ ኦልሞስት ሙሉ ቤት ማለት ይቻላል ከመንግስት አካላት ጋር ተባብረን መጠለያ ያልነበራት አካባቢያችን ላይ ምትኖር ነበረችና የቤት ኪራይ ቸግሯት በላስቲክ ቤት ውስጥ ምትኖር እዚህ አካባቢ ያለውን የመንግስት አካል አማክረን የፈረሰ ቤት ሙሉ ለሙሉ ማለት የፈረሰ ቤት እንዲፈቅዱልን አድርገን እሱን ጠግነን መልሰን ሰርተን ወደዛ ቤት እንድትገባም ለማድረግ ሞክረናልና የተለያየ እንደዚህ አይነት በጎ አድራጎት ስራዎች ላይ ለመሳተፍ ጥረት እያደረግን ነው አከባቢውም ላይ የሆነ ነገር ሳፕን ሲያረግ እንደዚህ ወንድሞቻችን ታላላቆቻችን ቤተሰብ ምናምን እስቲ እንደዚህ ቆ አጋጥሟል እስቲ በእናንተ ማህበር በታይዋት ምናምን ምትሽሉት ነገር ካለ እንደዚህ አይነት ነገር አለና ብዙ ገፍተን አልሄድንበትም በጅምር ደረጃ ነው ግን አሁን እንደዚህ አይነት ነገር ላይ እንቅስቃሴ አሁን በኪዳነ ምህረት ስም በየአመቱ እዚህ ነዳውያንን የመመገብ ምናምን በዚህ አመት ጀምረናል እንደዚህ አይነት እንቅስቃሴዎች ላይ ያው እየተሳተፈን ነው በጣም ነው ደስ የሚለው ወደዚህ ጋር ደግሞ ለምጣ አዲስ ሐሳብ የሰፈር ያብሮ አደግ ስሜት እንዴት ነው አብሮ አደግን ሲያገኙ ሰው መቼም አብሮ እንደተወለደ ያለው ስሜት አለ አይደለ የሰፈሪ ልጅ ነው አብረን ያደግነው የሚለው ስሜት አለ እናንተ ደግሞ ከዛም ከፍ አድርጋችሁት በማህበር አስተሳስራችሁ ተላልቅ ስራዎችንም እየሰራችሁ ነውና እስቲ አብሮነትን እንዴት ትገልጻልኛለ አብሮነት በብዙ ነገር ይገለጻል እውነት ለማናገር ከማህበር አልፎ እንደ ወንድም እንደ በቃ እንደ ወንድም ደግሞ ብዙ ነገር አለ ታላላቆች የነበሩ የመሰረቱት ይሄን ማህበር እንደምታዩ ያው ትንንሽ ልጆች አለን ከስር ትንሽ ሆነን ባርም ግን እንዴት ነው አብሩነት አሁን አብሩ ማደግ እንዲ እኩል ማደግ አይደለም ለኛ ከነሱ ብዙ ነገር እየተማርን እየተቆጡን እየገሰጹን ብዙ ነገር አለ ማለት ያው ትመለሚያልሽ እዚህ ማህበር ውስጥ ገቢ ትመለሚያልሽ እንትና ምንድነው እድገት ብቻ አይደለም ሌሎች አስተሳሰብ የሚለካል ማን ምንድነው ማን ምን ማድረግ ይችላል የሚለውን ነገር አብረው እየቀረጹ ነው እዚህ ያደረሱ እኔ ሳጠፋ ምን ይያደረክ ነው አሁንኛ ማህበር ውስጥ ስላልን ያለነው ብቻ አይደለም አሁን እኔ አንድ ሰፈሪ ልጅ አብሮ ማድረግ ይለበት ሲያጠፋ ሳይው ይሄ ነገር ልክ አይደለም እንደዛ እየተባባልን ያደግነው ጥሩ ነገር ሲሆን በጋራ ነው ጥሩ ነገር ምናደርገው የሰፈሩን ስም ከሰፈሩን ማልፈን የማህበራችንን ስም ለማስነሳት ብዙ ነገር እናደርጋለን እናቶቻችን አባቶቻችን ያው እነሱ አብረው የኖሩትን ነገር እኛ ደግሞ እንደ ወንድማማች የተሻለ ደረጃ ላይ ለማድረስ እንደዛ ነው ያው ወጣትነትና ምን ላነሳል ፈልጌ ነው አሁን ብዙዎች ባንተ እድሜ ያሉ እንዲህ በማህበር ምን አመን ሲባል ይሁን እድሜ ላይ መدرس እንዳለባቸው የሚያስቡ አሉ። እንዴ እኔ ገና አይደለሁ እንዴ ካሁኑ ማህበር ብለው የሚያስቡ ሊኖሩ ይችላሉና ምን ትላለህ ለነሱ? ትክክልሽ። ተሰምቶ ነበር አንተ የሚያስመኝ? አዎ እኔ ወደዚህ ማህበር ስመጣ እንዴት መሰለሽ የመጣሁት?
አለ ሰማሉ ቅናት እቀናሉ ምንድነው መቀናው መሰልሽ ባይዘው መመረጥ እንደዚህ አይነት ነገር ውስጥ በጣም እንትን ይፈልጋል አንዳንድ ሰው ከሩቅ ሆኖ ሳይው ሰዓት ገቢ ከውጭ ሆነሽ ስታዩ አረ በዚህ ሰዓት ማህበር ምናምን ሚል ሰው አለ ግን ምንድነው ውስጥ ስትገቢ ሌላ ነገር አሁን እኔ እዚህ ማህበር ስቀላቀል ልክ ጆይን ሳደርግ ይሄን ማህበር ምን የሆነ የፋሲካ ምናምን የሆነ ሞመንት ነበርና የሚረዱ እናቶች አባቶች ነበሩ አጋጣሚው ምንድነው ስሜቱን እንድረዳ እኔ ከእናቶች ከአባቶች ጋር ምን ሰጠውን ስጦታ እንዳደርግ ተመርጬ ነበር በሰዓቱ እና እናቶች አባቶች እጅሽን ይዘውሽ ሲስሙሽ ምናምን ያለው ፊሊንግ በጣም ይለያል ከውጭ ሆነሽ አረ በዚህ ድሜ እንደዚህ ምናምን እንድቲ አያደርግሽ ምን ሆኜ ነው እንደዚህ ያሰብኩት ያልሽ ውስጥ ጆይን አርገሽ ያንን ፊሊንግ ስታዩ ስሜቱ ይለያል እና እንደዛ አይነት ነገር አለ አጠቃላይ ስለ ማህበር ስለ አብሮ ማደግ ደርሶ ለሌላው ስለ መትረፍ ስለ አብሮነት ምንድነው የምትለው እሺ አመሰግናለሁ ያው የኛ ማህበር በጣም መናገር ከምችለው በላይ ነው በጣም ምክንያቱም ምንድነው የኛ ማህበር ከራስ ነው የሚጀምረው በመጀመሪያ ደረጃ እርስ በራሳችን እንረዳዳለን ሀዘን በሚኖር ሰዓት ላይ በዛ ላይ ሙሉ የማህበሩ አባል መጥቶ ነው አብሮ የሚያጽናናሽ ያለውን ነገር በሙሉ ፋሲሊቴት የሚያደርጉልሽ ከዛ በዘለለ ደግሞ ሰርግ በሚኖርበት ሰዓት እኔ በአጋጣሚ ድለኛ ነኝ 17 ሰው አጅቦኛል 17ቱም ባሉበት አዎ ስታገባ ነው ሳገባ ኦና 17ቱም እንደተመሰረተ ነበር ከተመሰረተ ተወሰነ 3 አመት ሶስት አመት አራት አመት አከየውናል እኔ ሳገባ ማለት ነው እና ሙሉ ከቤቴ ጀምሮ መናፈሻ ሙሉን በቃ አብሮ እስከማታ ድረስ ከመጨረሻ ባጃቤ ደመቀ ሰርግ ነበር ደመቀ ያለ እና ከዛ በዘለለ ደግሞ በስፖርት አብረን ኳስ ምናምን እንጫወታለን አሁንም እንጫወታለን ከስራ በኋላ ማታ ላይ እንትን ላለን እና ያለን ሶሻል እንትናችን በጣም ልዩ ነው ከዛ በዘለለ ደግሞ በመንፈሳዊ ህይወታችንም በጣም ጥሩ ላይ ነን ያለ ነው የሆነ ችግር እንኳን ቢኖር አንዱ አንዱን እንትን ላንዶ ወንድም ነው በቃ አሁን እኔ በስጋ አብሮኛ ወለዱ እንጂ ወንድሞቼ ናቸው በሁሉ ነገር ችግር ቢገጥመኝ በግልጽነት ነግራቸዋለሁ ማንንም እንትን ለሌላ ነገር አይውልም እንት ነው ሁሉም ነገር ልበልሽ እንጃ ነኝ አንዳንድ ጊዜ ለመናገር ራሱ እያንዳንዱ ነገር ዘርዝሮ እንትን ለማለት ትንሽ እንትን ላል እና ማህበሩ በጣም በሁሉ ነገር ጥሩ ነው ብዙ ፕሮፌሽን ያላቸው የማህበሩ አባላቶች አሉ በክምና አለ በተለያየ ፊልዶች ላይ ያሉ ከሚዜ ግን ሁሉንም ማጃብ ያደረከው አንደኛ ሁለተኛ ብለህ ለሚዜነት መምረጥ ተቸግረህ ነው ሚዜም ከአብዛኞቹ ከዛ ውስጥ ያሉት ግን ሙሉ በሙሉ ደግሞ አጃቢ ነው በቃ ወንስ ምክንያቱም ያው የሚመረጠው ተሰነሰው ስለሆነ እኮ ምርጫ ውስጥ እንዳትቸገር ሁላችሁም አጅቡኛል ካቻ አዎ ሁላችሁንም አጅቡ ማወሩ አጅብ እንዳልኩትኝ እንዳለ ነው መተው እንትን ያሉኝ በጣም በቃ ማረሳው ጊዜ ነው የነበረው እና በኖርማል ህይወታችንም በቃ በጣም እንቀራረባለን ምን ልበልሽ ማህበሩ በጣም እንተናጭ ቦንዳችንን ስትሮንግ አርጎታል እና በሁሉ ነገር ላይ ምን ላይ ሰዎች አይደለን በተለያየ እንትን ካካቢራቁ ቢኖሩ በእንትን ጊዜ እንገናኛለን ጉዞም አለን በጉዞ ላይ እንገናኛለን የማህበር ጊዜም በጉጉት ነው ተፈላልገን እንገናኛለን በጣም እንጃ መናገር ከምችለው በላይ ነው በጣም በጣም ነው ደስ የሚለው የሰፈር ስም ይኖራል የቤት ስም ይኖራል ብዙ ጊዜ የለመድን አሁን ለምሳሌ የኔ ባልደረቦች አንደኛው የቤት ስሟ ሚጡ ነው አቡሽ ነው አንደኛ በውጭ ደግሞ የሚታወቃልና የቤት ስም የሰፈር ስም እና ደግሞ የመዝገብ ስም የተለያየ ከእናንተ መካከል በከተማችን አዲስ አበባ በትክክል ቃልን ወደ ተግባር የቀየረ ግዙፍ ድርጅት ከ7000 በላይ ቤቶችን ገንብቶ ያስረከበ
بیتوپیا بریلستیت زرف فرق را جهانو آیات ریلستیت لان رو مچو بهانو بسی میسی میکیل به متوسط لاس مستشی کاری لای کم باتا به مت آنکه کلایاله اجیگوی مندر کم متوسط کاری اسکم متوربا مسکاری باسرامس پرسنت کرم کفیا اندیوم برای دیسایت و چرچن به ماری آند از زون سوست زون سمند کسب کاری اسکم متوامسا کاری کبالان دمنیتا اسکبالا رات منیتا بسیمت پرسنت کرم کفیا کارات متوربا سبات شیبر جمرو بیتوپیا بر تواولو بیتوپیا بر یمیکافلود کامفیلیشن سکات نز آن به میچو کفافل اکربان لوتال. بهت جمعاری یه نگری سوک نمی فلگو دم بیو چرچن که مسکاری جمرو باید پرسن کرد مکفیا سوک کن نگه بیاو یزن لوت متنال. رسوم زاری وسنو زاری رولو. ولش چه مستلگه؟ استی. استی واقع. اینی به نگرانش لای رور نبر مبالو. روی گنامه چاو چا خواسته داشتند دی علاقم تنش یه نبر کم مسله و این دیت دست بود علاقم مباتی روی تو نبر میلنج نه روی لونیال دبانوی لونیال گلی لادگ مویه بیت دمو مدانیت مادی نواهون بني مسارات تبلو هني تقول جيبات دكوبة تكابي من البطاو ميديا اللي يسا موسى وشتسوانج كالالو بستقر عين دازي ميبالسي اللي ما تو بزون دازي نتلجي اللي اتشوم ديلو هلو يجلالو يعني هل سفروست دوميني تيادر قال لنا ينان تسنديت نو فيمسو يسو سمي بني كنين من ميتاوكا سنو تاوات من سمستين نسمع آني من مالت موتينا ميلوي Amuti. Ah, kan, anak ini cakap tak cili. Guadanya ada mual gulai demi pan. Kuas selama ini cakap dia tak kalah kai. Cakap sana pernah na asta milenya. Ah, boleh tu lah kita orang. Amuti kan, ia seti masalah lah dalam. Mungkin orang suatu rumah ni nyaman nak kau mampir nak kerja berziwa kata. Shau. Nanti seti lagi. Kan ibu alam yang ini cunna, setelah jadi selain berat, mutiara cina, rezau. Ya set karakter. Kazakin, ikut belanet darah, kan ibu alam setelah jadi cula kerja cagi set agi ni cunna, liko malchal, mewiza unyal. Kedemang ya setawa gua kesensem, itu senang kalau ni mabar ustrasulaya aku tichral, masfen mibalon semua malah tu. Abzanya mitawa kau? Masgaulah bicara, masfen ni. Ganjar tak baca. Antem bergetanya net, silkeh ni alau gua kasau. Antem bilam muti nai nomet telo. Antem ustrasul sau gua bicara sahun. Ada le? Malah tu, anda ni masfen ni, aku baby roda rejano, masfen ni. Anda si lela, so istirahat. Masfen si lela lazur lah. بتعم تلك أنت نالو يانتس منه يعني يلهم يلهم شوي بتعم يا سازنا الله شو نانتا قال أني ما هون سافرست أنا هون وند وندوسن سمي كمطية كاراني يعني دمو سيتوشنا شو بيتن دالله نا أني هنيني متشارشالج وندني وندوسن وندوسن بكا يوصلني جن هون سافرست هون وندوسن بتي يعني من دمو بزو ريكوجنيشن يلو هي سمون تنيلو أبو أبوي يا أبونو ده أفزاني سفرنا له سما أبونو مقبل يعني نت ناد يكرب سميت على الواد اللي عند زاسة تتقرأ هونني موتي هون أبو هون وين ده زين فيلني موتي بكا وين موتي كفتو تال بس ليه كلام وين ده ينام ليه إن شاء الله بمولو سمي كتر بكيون انا غير ارك يوالا ويتكيون ليش لال كما براون اندزا يويل نو يويل وندي يويل وندي نميلي نجي ابو منامن نجي قلت لمده جن يبيت سمي للاچو مالو ما براچن سلازي ما برو متارياچو مسلمي هون يا ما برو عبالم سلمي هون يا بزوك زين ده زين نجار اللي سافر للجنة تنسنا أنا سابن بيل أن أنتم قارين لا عندنا يعني يا وجيت فاتو ليل يعني ببذات يا باتي أنا ميتارون يعني لا يتألى اسمه فاتو ليل باتي نا وقعت أمير ما قعت أمير هنا بميلون سووتش وادون يشين ميلون سووتش بإبن سلا عندك قتي كربنا أبرا فاتو ليل بالنا
በጣም ረጅም እንት ነው የተጠየቀው ኢንተርቪውና ስለ ቤተሰቦቻችሁ ነው? አዎ። እና ከዛ እነሱ ደውለው እንዴ ፋጡል የሚልም ሰው አለ እንዴ ሲያርቴል ሚዲያ ላይ ለምናም ብለው ሳይው አባን አጋጣሚ አጎቴ ነው የተጠየቀው። ስለዚህ ብቻኛ እናንተ ቤተሰብስም ነው ማለት ነው? አይ አጋጣሚ እሱ ነው የተጠየቀውና ያው በዚያ ዛሬ አጋጣሚ አጎቴም አርፎ ሰልስት ነው ያው ነፍሱን ይማረውላል ሰልስት ነው ዛሬ። ሰፈራቹ እንግዲህ ጦራይሎች አዋሽ ወይ ነጠጅ ጀርባ ነው አይደለ ያለ ነው ዳገት ቁልቁለቱ ሚለው በደንብ እዚህ ጋር ተዜማ ይመስለኛል። ከፍ ዝቅ ያለ እንዴት ነው የተለየ ቂያስ? አሁን ለምሳሌ አንዳንድ ቦታ አራት መንታ ምናምን የሚባሉ ስሞች ለቂያስ የተለየ ይኖራል። እናንተ ጋር ብዙ ቂያስ ይኖራል አይደለ? በምንድን ነው የምትለዩት ወይም የተለየ ስም አለው ሰፈራቹ ላይ? ሜዳዋ ዳገት ሜዳ ትባላለች። በዛኛው አሁን ባዋሽ ወይን ጠጅ አሁን እንደ በፊት የሆነ አንድ ሬዲዮ ራሱ ተሰርቶ ሳሪስ ነበር የሚባለው ሰፈሩ ማለት ነው። አሁን ቀርቷል። እንደውም የሆነ ጊዜ ስለ ሳሪስ የሆነ ሸገር ላይ ሁና እንደዚህ ራሱ ተሰርቶበታል። በአዋሽ ወይን ጠጅ መግቢያች ዳገቱ አሁን አንቺ ያየሻት እሷ ሳሪስ መግቢያ ይባላል። በዚህ ደግሞ በኮካኮላ በኩል ነው ተመሳሳይ ዳገት አለ። ልዩ ግን ይሄ ኦሜድላ አባሶኒ ድሮ አባሶኒ ነበር የሚባለው። ኦሜድላ የፖሊስ ስፖርት ክለብ ነው አይደል? እሱ አባሶኒ በሚባል ይታወቃል ይሄ አካባቢ ማለት ነው። እና የተወሰኑ ስሞች አሉት። በዋናነት ግን አሁን ላይ በጣም እንትን እያለ ያለው ጦር ኃይሎች አዋሽ ወይን ጠጅ ጀርባ ነው ሰፈራችን ነው የምንለው የትም ስንሄድ ማለት ነው። ዳገቱ ላይ ነው ከተባለ የትኛው ዳገት እንደሆነ ታውቁታላችሁ? አዎ። ዳገት ሜዳ ከተባለ አይ ይታወቃል። አሁን በዚህም አባሶኒ ጋር ወይ ውሃጋን ጋር ከተባለ የቱ ጋር እንደሆነ ታውቂያለሽ። በዚህ ደግሞ በኮካ ደረጃው ጋር ይባላል። እዛ ደረጃው ጋር አዎ፣ በዚህ በኮካ ኮላ በኩል መግቢያ ማለት ነው። ስለዚህ የተለያየ መግቢያ አለ። አዎ፣ ወደ 4-5 አለው። ዳገትም ሸሽተሽ መግባት ከፈለግሽ በዚህ በአባሶኒ በዚህ በህዝብ ደህንነቱ ጋር አባሶኒ በሚባለው ሰፈር ትገቢያለሽ። ያው ሰፈራችን ተመስገን። የተበደልከውን ባለሱቅ ካለ ዞረን ለመግባት አይጠፋም ነው። አይ በጣም ደስ ይላል። ከዚህ አካባቢ ትላልቅ ደረጃ ላይ የደረሱ የምትኮሩባቸው እነ ከሌ የእኛ ሰፈር ልጅ እኮ ነው ወይም የእኛ ሰፈር ልጅ እኮ ነች የእኛ ሰፈር ሰው ነው የምትሉት በመንግስት ኃላፊነት ላይ ሊሆን ይችላል፣ በግል ተቋም ውስጥ ሊሆን ይችላል። የምታከብሯቸውን የነ ከሌ ሰፈር የምትለው እንዲባል የምትጠቅሷቸው ካሉ? የእኛ ሰፈር ብዙ ትልልቅ ሰዎች ወጥተውበታል ብለን ነው እኛም የምናምነው። ብዙ ኳስ ተጫዋቾች አሉ ከዚህ የወጡ። እዚህ ቤት ፊት ለፊትም አለ አይደል? መኮንን ንጉሴ ሸብተሙ፣ ዳንኤል ሀብታሙ፣ ብዙ አሉ። እግር ኳስ ተጫዋች በተለይ በጣም ብዙ አሉ። ምክንያቱም እዚህ የሜዳዋ ተጽዕኖ እዚህም አባሶኒ ኦሜድላ ስፖርት ክለብ ስላለ ብዙ መብራት ኃይል እግር ኳስ ተጫዋች የነበረው ለረጅም ጊዜ ያሬድ ኳስ ተጫዋች አለ። ሙዚቀኛ ይስማለም በርለሰው ደማማ አርቲስት ዳምጠው አየለም የሰፈራችን ሰው ነው የነበረው። እንደውም ከኛም ጋር ብዙ ቀረቤታ ያለው ሰው ነው። እንደዚህ ከወጣቱም ጋር ጥሩ ግንኙነት የነበረው ሰው ነው። ነፍሱን ይማረው እና ሳሳውልሽ በርጋ ደግሞ በአርቱ በፍቅር ይስማለን በርጋን ታውቂዋለሽ አይደል? ሳሳውልሽ ደግሞ የእሱ ታናሽ እህት አሁን አሜሪካን ይቻለችው። ያው በአርቱ ዙሪያ ሌሎችም ይኖራሉ እንግዲህ አሁን ያላስታወስኳቸው እዚህ የዳዊት ሰንበታ ጭር ባለ ስፍራ ሳይኖር ትምልካች። ስለዚህ ለአርቱና ለእግር ኳሱ በጣም ቀረቤት አለ ማለት ነው። ወደዛ እናሰነብላለን። ከዳገቱ ሲወርዱ መንገድ ወደዛ ነው ማለት ነው። አሁን እንዳለው ከአንድ ቤት ራሱ ይስማለም በርጋ፣ ሳሳውልሽ በርጋ፣ ገጣሚ ደግሞ አክሊሉ በርጋ እነሱ አሉ።
የአርት ቤተሰብ ናቸው። ከአንድ ቤትም ኳስ እንደዚሁ አንድ ሁለት ሰውም ታገኝበት አይነት እንትን ያለው ማለት ትልቁ የኛ ሰፈር ተጫውተው ድሉን አግኝተው ያልተጫወቱ ወደ ክለብ ያልገቡ ግን በሰፈር በጣም እንትን የሚሉ የነበሩ በጣም ጥሩ ችሎታ የነበራቸው አሉ። እምሽ የሚባል አሁን ውጭ ነው ያለው። እሱም በጣም ኳስና አርት እንዳልሽው በጣም ፖለቲካው ላይ ብዙም አይደለም። ኳስ ላይ ፖለቲካ እንደ ፖለቲካ ኳስ ላይ ነው። አይ ደስ ይላል። እንግዲህ የሜዳው አበርክቶ ነው ማለት ነው። እንደ ልብ ከልጅነት ጀምሮ የሚቦርቁበት የሚጫወቱበት መኖሩ ትልቅ አስተዋጽኦ አለው ማለት ነው። በጣም ደስ ብሎናል ስላገኘናችሁ። እንግዲህ የማህበሩ አባላት 18 እንደሆናችሁ ነው እንግዲህ አንድ ሶስተኛው እዚህ ተገኝቷል አይደል? በጣም ደስ ብሎናል። ምናልባት በተለያየ ዓለም ክፍል ላይ የሚገኙ እዚህ አካባቢ ተወልደው ያደጉ ወይም ደግሞ በእናንተ ህብረት ውስጥ መታየት አባል መሆን የሚፈልጉ ሊኖሩ ይችላሉ። እንዴት ናችሁ በሏቸውና ምናልባት አባል የመሆን እድሉም ካለ ቦታው ካላችሁ። ባይ ዘ ዌይ ከኛ አካባቢ ላይ በውጭ ሀገር ላይ የሚኖሩ አሜሪካ ምናምን የሚኖሩ በጣም ብዙ አሉ። የኛ በጣም የሚገርምሽ ከአንድ ቤት አይጠፋም። በጣም ብዙ ሰው በተለይ አሜሪካ ምናምን የወጣ ብዙ ሰው አለ እና በነፍስ ወከፍ ነው ከአንድ ቤት አንድ ሰው አይጠፋም ብትጠይቂ። እኛ አካባቢ ያው በምን አጋጣሚ እንደሆነ አላውቅም፣ ግን ብዙ ሰው አለ። ውጭ ያሉ ወንድሞቻችን አሉ። እነሱም እንደዚህ በምናደርጋቸው ነገሮች ይሳተፋሉ። አሁን እንደዚህ ለበዓል በተለይ አሁን የመስቀል ያቺ ዳገት ሜዳ የምንላት ላይ ደመራ እንትን ተብሎ ደምረን የአካባቢውን ሰው ሰብስበን አሪፍ ፕሮግራም እናሳልፋለን እና የዛን ጊዜ ደመራ ሲደመር ምናምን በቃ ፕሮሚስ ይገባሉ ይልኩልናል ምናምን። እንዲህ የበዓል ፕሮግራም ስናዘጋጅ ምናምን ይሳተፋሉ። እና እኛ ማህበራችንን ኖርማሊ መንፈሳዊ ይዘት የሰጠ ነው ቦንዴጁ ተጠናክሮ እንዲቀጥል እና ብዙ ጊዜ ያጋጥመን ነበር። የሆነ ማህበር ይቋቋማል፣ አመት ሁለት አመት ይፈርሳል ምናምን እና የሆነ አክብረሹ በሆነ ግሬስ ውስጥ ስትሰባሰቢ ጥሩ ነው በሚል በዛውም መንፈሳዊ ህይወታችን ማጠናከር አለብን በሚል ነው እንጂ ዋናው አላማችን የተሰባሰብንበት የአብሮ አደግ እንትናችንን ማጠናከር እንዳንለያይ ለማድረግ ነው። ስለዚህ ማንኛውም የአካባቢያችን ወጣት እዚህ ከኛ ጋር አብሮ መሳተፍ የሚፈልግ ከኛ ጋር መሳተፍ ይችላል። ምንም እኛ የምንገድበው ነገር የለም። እስካሁንም እየተሳተፉ ነው። ባይዘ 18 በየወሩ እንገናኛለን። መዋጮም እዛ ውስጥ ያለ ነው እንጂ አሁን በምንንቀሳቀሰው እንቅስቃሴ ኦልሞስት የሰፈሩ ወጣት ማለት ይቻላል አብዛኛው ይሳተፋል ማለት ነው። ስለዚህ እዚህ አካባቢ ያሉ ልጆች ከኛ ጋር አብዛኞቹ እኛ እንደውም እያሰስን ነው የምናስገባው። ለምን ገሌ አይገባም? ለምን በየወሩ ስንገናኝ አንዱ ኢሹዋችን ማህበራችን ላይ ለምንድን ነው ሰሞኑን እኮ በዚህ ሁለት ሶስት ወር ውስጥ አዲስ ሰው አልተቀላቀለም ለምንድን ነው ምናምን ነው የምንወያየው ማለት ነው። ማስፋት እንደውም አሁን ከዚህ በኋላ ራሱ በየቤቱ ለመሰብሰብ የምንቸገር ይመስለኛል። አሁን 18 ደርሰናል። ትንሽ ቁጥራችን ከፍ እያለ ሲሄድ አሁን በየቤታችን ነው የምንሰባሰበው። አግብተንም ወጥተን አግብቶ የሚወጣ ይመጣል እናቱ ቤት፣ ከዚያ በወር ሲደርሰው እንትን ይላል። የወጣም አለ ባይዜ ሁላችንም እዚህ አይደለም የምንኖረው። አግብቶ እንደውም አብዛኛው ከግማሽ በላይ አግብቶ ወጥቷል፣ ግን ወሯ ላይ ይመጣል። እንደዚህ አይነት ፕሮግራም በምናደርግበት ጊዜ ይመጣል እና ያን ዋናው አላማው እንተራርቀን ተበትነን እንዳንቀር ስለሆነ ማንኛውንም እንትን እዚህ ላይ ማካተት እንችላለን። እስካሁንም እያካተትን ነው ያለ ነው። ታመው ከፍሎ ለመታከም አቅም ለሌላቸው ሰዎች ከኛ አቅም በላይ ሲሆን በማህበራችን መግዳን ምረት ማህበራችን የሚገኝ ዶክተር ፍጹም መኮንን በጦር ኃይሎች አካባቢ የሚገኝ ጌታ የውስጥ ደዌና የቆዳ ልዩ ስፔሻሊቲ ክሊኒክ ውስጥ ስለሚሰራ ባለቤቱን ዶክተር ጌታውን ይባላሉ እሳቸውን በኪዳነ ምሕረት በማህበራችን ስም አስፈቅዶ በነፃ እንዲታከሙ አድርገውልናል እና ዶክተር ጌታውንን በኪዳነ ምሕረት በማህበራችን ስም እናመሰግናለን። እንዲሁም ይህን ፕሮግራም ላቀረባችሁልን የሸገር ኢንፎ አባላትንም በታላቅ አክብሮት እናመሰግናለን። ኪዳነ ምሕረት ስጥልን።
በጣም ነው የምናመሰግነው እግዚአብሔር ያክብርልን ጊዜያችሁን ሰጣችሁን ያብሮ አደግነት የሰፈር ልጅነትን በማህበር አጠናክራችሁ ትልቅ ስራ እየሰራችሁ ስለሆነ ከልብ ነው የምናመሰግነው ተገናኝታችሁ ስትለያዩ መቼም በመርቃት ነው አይደል መርቁና እንግዲህ እንለያያ ማን ነበር የሚመርቀው ሙሴያችን እሱ ነው ሙሴያችን እኔ እንግዲህ መርቃት እንኳን እንግዲህ የሽማግሌ ስላሳደገኝ መርቅ ይሉኛል በቃ እንጂ አልሸመገልኩም የሚመርቅ ሽማግሌ ብቻ አይደለም አዎ እንግዲህ ሁላችንንም ኪዳነ ምሕረት ተጠብቀን ዓለም ላይ ሁሉንም ዛሬ ከምንሰማው ከምናየው ነገር እሷ ተጠብቀን አገራችንን ሰላም ያርግልን ሁሉም ነገር በአገር ነውና የምንሰማውን ምናየው ነገር እሷ ታስታክስልን እኛንም ለመስጠት ታብቃን በቃ ያለንን ነው የምንሰጠውና እሷም የምትሰጠንን ነውና ለመስጠት እሷ ታብቃን ውጪም ሆነው ደግሞ እኛን በመደገፍ እኛን በመርዳት አይዟችሁ ይያሉ ከማበሩ አባል ውጪ ሆነው የሚረዱን በጣም ብዙ ልጆች አሉና ቤተሰቦቻቸውን እነሱንም ኪዳነ ምሕረት ተጠብቃቸው በአሁን ሰዓት ዓለም ላይም ከሚሰማው ነገር እሷ ተከለላቸው እናንተም ደግሞ ጊዜያችሁን መስዋዕት አድርጋችሁ መጣችሁ ስለጠየቃችሁ እናንተንም ኪዳነ ምሕረት ስራችሁን ተባርክላችሁ አሜን እናመሰግናለን እናመሰግናለን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር